አሁን ሁለተኛውንና ዋናውን የመጽሐፉን ገምጋሚ መጋብዝበት ሰዓት ነው። ዶክተር ጌዲዮን ጢሞቴዎስ ይባላሉ። የመጀመሪያ ዲግሪያቸውን በአዲስ አበባ ዩኒቨርሲቲ ነው የሰሩት። ሁለተኛና ሶስተኛ ዲግሪያቸውን ሃንጋሪ በሚገኘው ሴንትራል ዩሮፒያን ዩኒቨርሲቲ ነው የሰሩት። በአዲስ አበባ ዩኒቨርሲቲ የህግ መምህርና አሲስታንት ፕሮፌሰር ነበሩ። ጠቅላይ አቃቤ ህግ ነበሩ። በአሁኑ ወቅት ደግሞ የፍትህ ሚኒስቴር ሚኒስትር ናቸው። እሳቸውን ወደዚህ ጋብዛለሁ። በቅድሚያ የህግ ፍልስፍና የምዕራባውያን የስነ ህግና የሞራል ፍልስፍናዎች የሚለውን መጽሐፍ እንድገመግም የህንጸት መጽሐፍት ክበብ ስላደረገልኝ ጥሪ የመጽሐፍት ክበቡን አስተባባሪዎች ለማመስገን ፈልጋለሁ። ስራ በዛብኝ በሚል ሰበብ እንዲህ ያለ መጽሐፍ ላለማንበብ ምክንያት እየደረደረ ወደ ኋላ እንዳፈገፍግ ለሚያደርገኝ ስንፍና ፍቱን ማርከሻና መድኃኒት ሆናችሁኛል። የገምጋሚነት ኃላፊነት ከተረከብኩኝ መጽሐፉን ያለማንበብ አማራጭ የለኝም። መጽሐፉን ማንበብ የውዴታ ግዴታ ይሆናል። በዚህ የውዴታ ግዴታ ደግሞ የዳዊት በዛብህን መጽሐፍ በማንበብ አዲስ እውቀት ገብቻለሁ። እማውቀውንም ለማስታወስና ለማብላላት እድል አግኝቻለሁ። ስለዚህ አመሰግናለሁ። ከህንጸት የመጽሐፍት ክበብ ቀጥዬ ዳዊትን ለማመስገን እፈልጋለሁ። ቀጥዬ በማብራራቸው ምክንያቶች ይህን አይነት መጽሐፍ እጅግ ጠቃሚና ከባድ ስራ ነው። ይህም በጎ ስራ በመስራቱ በሀገራችን ኢትዮጵያ ሀገርኛ ከሆኑት ቋንቋዎች በአንዱ ያለንን የእውቀት ክምችት ከዛም አልፎ ቋንቋውን የሚያሳድግ ስራ ስለሰራ ለማመስገን ፈልጋለሁ። ዳዊት በዛብህ የመጀመሪያ ዓመት የህግ ተማሪ ያለ፣ እኔ ደግሞ ገና ጀማሪ መምህር ሆኜ በተቀጠርኩበት የመጀመሪያው የስራ ዘመኔ ኢንትሮዳክሽን ቱ ሎ ኤንድ ኢትዮጵያን ሌጋል ሲስተም የሚል ርዕስ ያለው ትምህርት ዳዊትንና የእሱን ክፍል ተማሪዎች ለማስተማር ጥረት አድርጌ ነበር። እንግዲህ ይህ ሙከራዬ በጣም በትንሹና እጅግ ተዘዋዋሪ በሆነ መንገድ ዳዊትና የክፍል ጓደኞቹ ስለ ህግ ምንነት እንዲጠይቁ እገዛ አድርጎ ይሆን ወይ ብዬ ለራስ ሲቆርሱ አያሳንሱ በሚለው ብሂል መሰረት ራሴን ከጸሐፊው ጋር በማዛመድ ኩራት ቢጤ ይከጅለኛል። ለመንደርደሪያ ያህል ይህን ካልኩ ወደ ዋናው ጉዳይ ልግባ። ወንድሜ አቶ ዮዳሄ ስለ መጽሐፉ ይዘት ያቀረበው ነገር ቢኖር እኔም ትንሽ ስለ መጽሐፉ ይዘት እንደ መነሻ እንደ መንደርደሪያ የሚከተለውን ለማለት ፈልጋለሁ። ከርዕሱ ለመረዳት እንደሚቻለው መጽሐፉ በምዕራባውያን የስነ ህግና ከዚህ ጋር አያይዞ የሞራል ፍልስፍናዎችን ይዳስሳል። መጽሐፉ በ229 ገጾች 70 ማጣቀሻ መጽሐፍትን በመጠቀም በምዕራቡ ዓለም ስነ ህግ አንቱ የተባሉ የህግ ፍልስፍና ጸሐፍትን ስራዎች ባጭሩ ይቃኛል። ከጥንት የግሪክ ፈላስፎች ጀምሮ በሮም ኢምፓየር፣ በመካከለኛው ዘመን የአውሮፓ ክርስቲያን እውቅ ፈላስፎች፣ እንዲሁም በዘመን አብርሆት የነበሩ የፖለቲካና የሞራል ፍልስፍና ታላላቅ ጸሐፍትን ዳዊት በመጽሐፉ ቀንጨብ ቀንጨብ እያደረገ በተለይም ስለ ህግ የነበራቸውን አመለካከት ያስቃኘናል። በተጨማሪም በተለይም በ20ኛው ክፍለ ዘመን እጅግ ተጽዕኖ ፈጣሪ የሆኑ የህግ ፈላስፋዎችን እይታም ይዳስሳል። መጽሐፉ በይዘቱና በሚዳስሳቸው የህግ ፍልስፍና አይነቶች በጣም ሰፊ አድማስ ያለው ነው። በመጽሐፉ ውስጥ ይሄኛው እይታ ወይም የህግ ፈላስፋ አልተነሳም ወይም አልተካተተም ለማለት ብዙም አልደፍርም። በእርግጥ ያልተካተቱ የተወሰኑ አሉ፣ ግን አብዛኞቹ ዋናዎቹ ተካተዋል ማለት እንችላለን። በተለምዶ በህግ ፈላስፋነት የማይታሰቡ ወይም ብዙም አትኩሮት የማይሰጣቸው እንደ ሴስ ሉዊስ ያሉ ጸሐፍት ሳይቀሩ ስራቸውና ህግን በተመለከተ ያላቸው አመለካከት በመጽሐፉ ተቃኝተዋል። ጸሐፊው የተለያዩ የህግ ፍልስፍና አስተሳሰቦችን በየፈርጅ ፈርጁ ሲያስቃኝ የዛ ፍልስፍና አቀንቃኝ ሆነው የሚታወቁትን ዋና ጸሐፍትና ስራዎቻቸውን ያስቃኘናል። ለምሳሌ በጣም ቀደምትና እጅግ ጉልህ የሚባለውን የተፈጥሮ ህግ ፍልስፍና ጸሐፊው ሲዳስስ ከጥንት ግሪክ ፈላስፎች ጀምሮ እስከ 20ኛው ክፍለ ዘመን የነበሩ ዋና የዚህ እሳቤ አራማጆችንና ተጠቃሽ የሆኑ ጽሑፎቻቸውን በአጭሩ ለማሳየት ይሞክራል። መጽሐፉ የተፈጥሮ ህግ ፍልስፍናን፣ የህገሰብ ፍልስፍናን፣ የታሪካዊ ህግ ፍልስፍናን፣
የጋሃድና የማህበረሰባዊ ህግ እይታዎችን በተጨማሪም የነቀሳዊ የህግ ፍልስፍና አመለካከቶችን በቅኝቱ አካቷል። እዚህ ጋር እንደዚህ ያልኩኝ ስገልጣቸው እነዚህ ፍልስፍናዎች በአማርኛ እንዲህ ተብሎ ይጠሩ እንደነበረ ወይ ሊጠሩ እንደሚችሉ ከዚህ መጽሐፍ በፊት አላቅም ነበር። ስለዚህ ዳዊት ያስተዋወቃቸውን ቃላት አሁን ስራ ላይ ያልኩኝ ነው እንጂ ከዚህ በፊት ብትጠይቁኝ ክሪቲካል ሌጋል ክሪቲካል ወይም ሶሺዮሎጂካል ስኩል ኦፍ ቶት ምናምን ያልኩኝ እንጂ በአማርኛ ለመግለጽ አስቢውም ወክሬውም አላቅም ነበር። ከዚህ አልፎ ከህግ ፍልስፍና ጋር ከፍተኛ ዝምድና ያላቸው የፍትህና የፖለቲካ ፍልስፍና አስተሳሰቦችን ይዳስሳል። በቀጣይ ጉልህ የህግ ፍልስፍና አትኩሮት የሚሆኑ የሳይንስና ቴክኖሎጂ ጉዳዮችን በመጠኑ የሚያነሳው ይህ መጽሐፍ የኢትዮጵያ የህግ ፍልስፍና ምን መምሰል እንዳለበት የጻፊውን ሐሳብም ለአንባቢው ያካፍላል። ቀጥዬ የመጽሐፉን ጠንካራ ጎኖችና ፋይዳውን በኔ እይታ አንድ ሁለት ብዬ ለማቅረብ ሞክራለሁ። አንደኛ፣ ህግ መተርጎም ማርቀቅም ሆነ ማስፈጸም የሚጠይቀው የግንዛቤና ያስተሳሰብ ስለት ደረጃ አለ። አንድን በሆነ ቋንቋ የተጻፈን ህግ አንድ ግለሰብ ያንን ቋንቋ ስለሚረዳ ብቻ ህጉን ሊገነዘብ ወይም ሊረዳ ይችላል ማለት አይደለም። ህግ የራሱ ሰዋሰው ያለው የተለየ ቋንቋ ነው። ለዚህም ነው በባህላዊ ወይም በቀደምት የህግ ስርዓቶችም ሆነ በዘመናዊ የህግ ስርዓቶች ህግን የመተርጎም ህግን በበላይነት የማስፈጸምና የማውጣት ኃላፊነትን እንዲወጡ የተለየ ልምድ፣ ስልጠና ወይም ዝግጅት ያላቸው ሰዎች የሚመደቡት። ታዲያ እነዚህ ይህን መሰል ኃላፊነት እንዲወጡ በማህበረሰቡ አደራ የሚሰጣቸው ሰዎች ኃላፊነታቸውን በአግባቡ መወጣት እንዲችሉ በነጠላ ያሉ ህጎችን፣ የህግ ድንጋጌዎችና ደንቦችን ብቻ ሳይሆን የህግ ምንነትን፣ አላማና ጥቅምን የሚረዱ ቢሆኑ ይመረጣል። ስለ ህግ ጠለቅ ያለና ሰፊ ግንዛቤ ያለው ሰው ስለ ህግ ምንነት ያሰበና ያሰላሰለ ህግ ምንድነው፣ ፍትህ ምንድነው የሚሉት እና መሰል ጥያቄዎችን ጊዜ ሰጥቶ ያሰበው የሚያነበበ ሰው ህጎችን በተሻለ መንገድ በመረዳት ጥሩ ዳኛ፣ ጥሩ ጠበቃ፣ ጥሩ የህግ ባለሙያ ለመሆን ይችላል። ይህም በማሰብ በብዙ የህግ ትምህርት ቤቶች የትምህርት ስርዓት ውስጥ የህግ ፍልስፍና ትምህርት እንደ አንድ የትምህርት አይነት ይካተታል። ሆኖም በሀገራችን ይህ ትምህርት ወይም ኮርስ የሚሰጥበት መንገድ በጣም የጎሉ ህጸጾች ያሉበት ነው። አብዛኛው ተማሪ ነገሩ ሳይገባው እጅግ ተወሳስቦበትና ግራ ተጋብቶ የኮርሱን ጅራትና ጭንቅላት ሳይለይ ትምህርቱ ተጀምሮ ያልቃል። መምህራኑ አንዳንዴ የሚያስተምሩትን ትምህርት ምን ያህል ተረድተውታል የሚለው ያጠያይቃል። ከዚህ የተነሳ የህግ ፍልስፍና ትምህርት እጅግ ጠቃሚና አስፈላጊ ሆኖ ሳለ ብዙም ትኩረት የማይሰጠው፣ ተማሪዎችም ሆነ መምህራን የማይወዱት፣ በግብር ይውጣ ለይስሙላ የሚሰጥ ኮርስ ሆኖ በብዙ ቦታ ይታያል። ለዚህ ሁኔታ አንዱ ምክንያት የህግ ፍልስፍናን በተመለከተ ያሉ የእንግሊዘኛ መጽሐፍት ለብዙ አንባቢዎች በተለይም እንግሊዘኛ የአፍ መፍቻ ቋንቋችን ላልሆነ ሰዎች በይዘታቸው ጠጠር ያሉና ለመረዳት አስቸጋሪ መሆናቸው ነው። እነዚህን ጽሑፎች ለመረዳት የቋንቋ ክህሎት ብቻ ሳይሆን መጽሐፍቱ የተጻፉበትን ታሪካዊና ባህላዊ እንዲሁም ንድፈ ሐሳባዊ ወይም ምሁራዊ አውድ መረዳት ያስፈልጋል። ገና ከከፍተኛ ሁለተኛ ደረጃ ትምህርት ቤት ወጥቶ ወደ ህግ ትምህርት ቤት ለገባ አብዛኛው ኢትዮጵያዊ የህግ ተማሪ እነዚህ ሁሉ ነገሮች ተደራርበው የህግ ፍልስፍና የማይፈታ እንቆቅልሽ ይሆናል። ተማሪው ትምህርቱ ሳይገባው ይቀርና ጠቀሜታ የሌለው ይመስለዋል። ለትምህርቱም አሉታዊ እይታ ይዞ ይቀራል። ስለዚህ አዋጆችና የህግ መርበሎችን ከላይ የሚያውቅ ከነዚህ ህጎች ጀርባ ያለውን አስተሳሰብና ፍልስፍና ግን የማይረዳ ሆኖ ከህግ ትምህርት ቤት ይወጣል። የአስተሳሰብ አድማሱና ጥልቀቱ በጣም ውሱን የሆነ፣ ምሁራዊ እድገቱ የቀነጨረ የህግ ባለሙያ ደግሞ ሙያዊ ብቃቱም ሆነ ስነ ምግባሩ ብዙ ህጸጽ ያለበት ይሆናል። ዳዊት በዛብህ የጻፈው ይህ መጽሐፍ
አንድ ትልቁ ፋይዳውና ጠቀሜታው በየህግ ትምህርት ቤቱ ያሉ ወጣቶቻችን መሪና አጋዣቸው የህግ ፍልስፍናን ለመረዳት የሚገጥማቸውን ችግር ለመቅረፍ የሚረዳ መሆኑ ነው። ይህን መጽሐፍ ስራዬ ብሎ ያነበበ አማካይ ብቃት ያለው አንድ የህግ ተማሪ ከቢጤዎቹ ጋር በመወያየት ከመምህሩም መጠነኛ ድጋፍ ቢያገኝ ወይም ብታገኝ ስለ ህግ ፍልስፍና ቀላል የማይባል ግንዛቤ ያገኛል። መጽሐፉ ለህግ ተማሪዎች እንደማጣቀሻና አጋዥ መጽሐፍ በእጅጉ ጠቀሜታ አለው። የምራቡን የህግ ፍልስፍና መሰረታዊ ጥያቄዎች መከራከሪያዎችና ጽንሰ ሐሳቦች ለመረዳት እንዲችሉ በእጅጉ ሊረዳ የሚችል መጽሐፍ ነው። ይህን መጽሐፍ ያነበበ አንድ የህግ ተማሪ በዚህ ርዕሰ ጉዳይ የተጻፉ የእንግሊዘኛ ጽሑፎችን ለመረዳት ይቀለዋል። በመጽሐፉ የተሸፈኑ ርዕሰ ጉዳዮችን ሲረዳ ደግሞ ስለ ህግ ያለው ግንዛቤና አስተሳሰብ የተሻለ የዳበረና የበሰለ ይሆናል። ስለዚህ ዳይት ለህግ ተማሪዎችና የህግ ፍልስፍና መምህራን ትልቅ ውለታ ውሏል። ለረጅም ጊዜ ያደረገውን የግል ንባብ የህግና የፍልስፍና ዘርፎችን ለየብቻ በማጥናት ያገኘውን ዕውቀት እና በሙያ ልምዱ ያካበተውን ግንዛቤ አዋህዶ የህግ ፍልስፍናን ለጀማሪዎች በሀገርኛ ቋንቋ የሚያስተዋውቅ ጥሩ መጽሐፍ ጽፏል። ሁለተኛ፣ መጽሐፉ ለህግ ተማሪዎች ብቻ ሳይሆን ለጠቅላላ አንባቢዎች በዚህ ጉዳይ ላይ ያለን ዕውቀት ፈልገው ጠያቂና ፈላጊ አእምሮ ኖሯቸው ለሚያነቡ የአማርኛ አንባቢዎችም ጠቃሚ ነው። የምራቡን የህግ ፍልስፍና የሺህ ዓመታት እድገት በአጭሩ ለመቃኘት የሚያስችል ተነባቢ መጽሐፍ ነው። ጸሐፊው ህግንም ፍልስፍናንም ያጠና በመሆኑ ውስብስብ፣ ከባድና አስቸጋሪ የሆኑ ንድፈ ሐሳቦችን በአጭሩና ቀለል ባለ መንገድ ለአንባቢው ለማድረስ ያደረገው ጥረት የሚደነቅ ነው። የህግም ሆነ የፍልስፍና የተለየ እውቀትም ሆነ ትምህርት የሌለው አንድ ከአማካይ በመጠኑ ሻል ያለ የንባብና የመረዳት ክህሎት ያለው አንባቢ መጽሐፉን በማንበብ ብዙ እውቀት ሊገበይ ይችላል። ሶስተኛ፣ ሌላው የመጽሐፉ ፋይዳና ጠቀሜታ ለአማርኛ ቋንቋ የዋለው ውለታ ነው። ቋንቋ እንደ ጡንቻ ነው። በተሰራበትና አገልግሎት ላይ በዋለ ቁጥር እየደረጀ እየፈረጠመና ይበልጥ ብቃት እየጨመረ ይሄዳል። ከዚያ አንጻር የአማርኛ ቋንቋ ለፍልስፍና በተለይም ለህግ ፍልስፍና መጻፊያም ሆነ ማስተማሪያ ቋንቋ ሆኖ ብዙም አገልግሎት ላይ ስላልዋለ አብዛኞቻችን የህግ ባለሙያዎች የምናውቃቸውን የህግ ፍልስፍና ንድፈ ሐሳቦች የምናውቃቸው በእንግሊዘኛ ነው። ዳዊት በጣም ከባድና ውስብስብ ለሆኑ ጽንሰ ሐሳቦች ጥሩ የአማርኛ ትርጉምና ቃላት ለማበጀት ችሏል ብዬ አስባለሁ። አተረጓጎሙ የቃል በቃል ሳይሆን የንድፈ ሐሳቦቹን ይዘትና ትርጉም ማዕከል ያደረገ ነው። በእርግጥ እነዚህን ንድፈ ሐሳቦች በአማርኛ ተወያይተንባቸው ስለማናውቅ የአማርኛ ትርጉማቸው ለጊዜው ለጆሮ ሊጎረብጥ ይችላል። ለመለማመድም ጊዜ ይጠይቃል። ከዚሁ ጋር ተያይዞ እነዚህን ንድፈ ሐሳቦች ቀድሞ በእንግሊዘኛ የማያውቅ አንድ አንባቢ ወይም ጎን ለጎን የእንግሊዘኛ አቻ መጻሕፍትን እያጣቀሰ ወይም የመምህራንን ድጋፍ እያገኘ ካልሆነ አንድ ለጠቅላላ እውቀቱ መጽሐፉን የሚያነብ አንባቢ እነዚህን አዳዲስ ቃላት በቀላሉ ሊረዳ ይችላል ወይ የሚለው ሊያጠያይቅ ይችላል። ቃላቱ በመጠኑ ግራ ሊያጋቡ ይችላሉ። ሆኖም እነዚህን ቃላት እየተለማመድናቸው ስንሄድ በጽሑፎቻችንና በንግግሮቻችን ስንጠቀምባቸው እየቀለሉን ይሄዳሉ ብዬ እገምታለሁ፣ ተስፋም አደርጋለሁ። በመቀጠል ከመጽሐፉ ቢሻሻሉ እምላቸውን ገጽታዎች በትችት መልክ አቀርባለሁ። አንድ፣ ቀደም ብዬ እንደገለጽኩት መጽሐፉ በሽፋን አድማሱ ሰፊና በምዕራብ የህግ ፍልስፍና አሉ የተባሉ ሳቢዎችንና ፈላስፋዎችን ከሞላ ጎደል ሙሉ ለሙሉ ሊባል በሚችል መልኩ ለመዳሰስ የሚጥር ነው። ነገር ግን ከዚህ ሰፊ አድማስ የተነሳ ዳሰሳው ጫን ያለና ጥልቀት ያለው ሊሆን አልቻለም። ለምሳሌ በሀገራችንም ሆነ በቀረው ዓለም እጅግ ተጽዕኖ ፈጣሪ የሆነው የማርክሲዝም የህግ እሳቤ ለብቻው እንደ ህግ ፍልስፍና አልቀረበም። ከርዕዮተ ዓለሞች ተርታ በተደረገው ቅኝትም የማርክሲስት የህግ ፍልስፍና ሲቀርብ
በሁለት ገጽ በግማሽ ነካነካ ተደርጎ ታልፏል። በርግጥ ጻፊው በገጽ 5 የመጽሐፉን ሀተታዘ ምክንያት ሲያቀርብ በትምርተ ጥቅስ ውስጥ ትምርተ ጥቅሱን ከፊ ጀምር ያለው የአውሮፓና የአሜሪካ ስነህግን በጥልቀት ለማጥናት ከስፋቱ አንጻር አራጋች በመሆኑ ይህ ስራ አመላካችና አቅጣጫ ጠቋሚ ብቻ ሆኖ እንደሚያገለግል አምናለሁ ይላል። ትምርተ ጥቅሱ እዚህ ጋር ይዘጋል ብሎ መጽሐፉን ሲያዘጋጅ ካለው ግብ አንጻር ብዙ ጠለቅ ያለ ነገር መጠበቅ እንደማይገባን ያስገነዝባል። ሆኖም ለማመላከትና ለመጠቆምም ቢሆን በቀጣይ የመጽሐፉ ትሞች በአንጻራዊነት ከዚህ ጠለቅና ገባ ያለ እይታ ቢኖር ጥሩ ነው። ዋና ዋና የሚባሉ የህግ ፍልስፍና አመለካከቶችን ከዚህ በተሻለ ደረጃ አፍታቶና አብራርቶ ማስቀመጡ የመጽሐፉን ጠቀሜታ ይጨምረዋል። አሁን ባለበት ሁኔታ አንዳንድ ንድፈ ሐሳቦችን ለመረዳት አስቸጋሪ ይሆናል። ስለ ጉዳዩ ከዚህ ቀደም የተወሰነ ንባብና መረዳት ያለው ሰው ብዙ ላይቸገር ይችል ይሆናል። ነገር ግን በመጽሐፉ የተዳሰሱ ርዕሰ ጉዳዮችን ለመጀመሪያ ጊዜ በዚህ መጽሐፍ እየተዋወቀ ላለ ሰው መጽሐፉ እጥር ያለ ሆኖ የዳሰሳው ሰፋ ያለ መሆኑ የመረዳት አቅምን የሚፈታተን ይሆናል። ከተነሱ ጉዳዮቹ ስብስብነትና ክብደት አንጻር ከተጠቀሱትና በመጽሐፉ ቅኝት ከተካተቱት ጸሐፍትና ፈላስፋዎች ብዛት አንጻር መጽሐፉ በጣም ያጠረና ከዚህ አንጻር መሻሻል ያለበት ነው። በኔ እይታ የመጽሐፉን ጠቀሜታና ፋይዳ ከፍ ለማድረግ ጸሐፊው የመጽሐፉን ዋና ዋና ምዕራፎች በይበልጥ እያፍታታ ተጨማሪ ምሳሌዎችን እየሰጠ ከዚህ የተሻለ ጥልቀት ያለው ማብራሪያ እየሰጠ በጉዳዩ ላይ ፍላጎት ኖሮት ለሚፍጨረጨር አንባቢ ነገሮችን ቀለል ቢያደርግ የተሻለ ነው። ሁለተኛ፣ ሌላው ከመጽሐፉ ቢሻሻል ብዬ ከማስባቸው ጉዳዮች አንዱ አንዳንድ ምዕራፎችና ክፍሎች በሚገባ በመጽሐፉ ውቅር በቂ ትርጉም በሚሰጥ መልኩ አለመካተታቸው አለመተሳሰራቸው ነው። በተለይም የመጽሐፉ ምዕራፍ 10 ህግ፣ ሳይንስና ቴክኖሎጂ በሚል የሚያነሳቸው ርዕሰ ጉዳዮች ከመጽሐፉ አጠቃላይ ይዘትና ፍሰት አንጻር ለኔ ትንሽ ግራ አጋብተውኛል፣ በቂ ትርጉም አልሰጡኝም። በምዕራፉ የተካተቱት ርዕሰ ጉዳዮች የአንባቢን ቀልብ የሚገዙና ጠቃሚ ቢሆኑም ለምን በመጽሐፉ እንደተካተቱ ብዙም ግልጽ አይደለም፣ በቂ ማብራሪያም አልቀረበበትም። ሳይንስና ቴክኖሎጂ እያደገ የሰው ቀጣይ ዕጣ ፈንታም ከቴክኖሎጂ ጋር በይበልጥ እየተሳሰረ ይሄዳል። ስለዚህ ከዚህ ጋር በተያያዘ ቀጣዩ የህግ ፍልስፍና ትኩረት ይሄ ርዕሰ ጉዳይ ሊሆን ይችላል የሚለው ሐሳብ ተቀባይነት ያለው ነው። ግን ሳይንስና ቴክኖሎጂ በመጽሐፉ ሌሎች ምዕራፎች ከተዳሰሱት የህግ ፍልስፍናዎች ጋር በምን እንደሚዛመዱ ወይም እንደሚገናኙ ግልጽ አይደለም። መጽሐፉ አጠር ያለ ስለሆነና ብዙ ርዕሰ ጉዳዮች ስለተዳሰሱበት አንዳንድ የመጽሐፉ ዋና ማጠንጠኛ የሆኑ ርዕሶች በጣም ስስ በሆነ መንገድ ከላይ ተዳሰው ሳለ፣ አንዳንድ ከዋናው ርዕሰ ጉዳይ ጋር ቀጥተኛ ግንኙነት የሌላቸው ጉዳዮች በአንጻራዊነት የማይገባቸውን ያህል ቦታ ተሻምተዋል ብዬ አስባለሁ። ለምሳሌ ቀደም ብዬ እንደገለጽኩት ካርል ማርክስ 2 ገጽ ከግማሽ ብቻ ተሰጥቶት ሴስ ሉዊስ 11 ገጽ መውሰዱ ፍትሃዊ ነው ብዬ አላስብም። ህንጸት ስለመጣውኝ ይህንን ማለቴ ሊያስኮንነኝ እንደሚችል ገምታለሁ። ግን በአንጻራዊነት በምዕራቡ ዓለም የህግ ፍልስፍና ከዛም አልፎ አጠቃላይ የፖለቲካ ርዕዮት እድገት ላይ ባላቸው ተጽዕኖ ሴስ ሉዊስ እና ካርል ማርክስ በጣም የተለያየ ደረጃ ላይ ይገኛሉ። ስለዚህ ጸሐፊው በግሉ ተጽዕኖ ያሳደሩበት የሚያረንቃቸውና የሚወዳቸው ጸሐፍት ያገኙት ቦታና ሽፋን በስራቸው አጠቃላይ ተጽዕኖና ለህግ ፍልስፍና ካላቸው አስተዋጽኦ አንጻር ያለ አድሎ ምክንያታዊ ሊባል በሚችል ሁኔታ ቀርበዋል ብዬ አላስብም። ጸሐፊው አትኩሮቱን ለሚስቡ ርዕሶችና ጸሐፍት የሰጠው ቦታ መጽሐፉ ውስጥ በፍሰቱና በአወቃቀሩ መጠነኛም ቢሆን አለመመጣጠንና አለመጣጣም ያመጣ ይመስለኛል። ሶስተኛ፣ ሌላው ከመጽሐፉ መሻሻል አለበት ብዬ የማስበው
የመጽሐፉ ክፍል የመጽሐፉ ምዕራፍ 7 ነው። በዚያ አጋጣሚ የግዝ ቁጥር አንባበብ ችግር ከሌለብኝ መጽሐፉ ምዕራፍ 7 ብሎ ወደ ምዕራፍ 9 ያለፈ ይመስላል። ስለዚህ ምዕራፍ 8 የትገባስ ብላል አቆጣጥር ተሳስቼ ካልሆነ። በዚህ ምዕራፍ ማለትም በምዕራፍ 7 ጻፊው የብዛ ህግ እይታን በማስተዋወቅ ስለ ኢትዮጵያ የህግ ስርዓትና ኢትዮጵያ የህግ ፍልስፍና ምን መምሰል እንዳለበት ሐሳቡን ያካፍለናል። ትምህርተ ጥቅስ፣ ከዚህ በኋላ ኢትዮጵያ የራሷን የህግ ፍልስፍና በማዋቀር ህግ ማመንጨት እንጂ ህግ መቅዳት የለባትም። ህግጋቱ መቀዳት ካለባቸው ሀገሪቱ ውስጥ ካሉት የተለያዩ ብሔር ብሔረሰቦች ባህል ወግና ልማድ እንጂ ከውጭ ሀገራት ባዕድ ልምድና ባህል አይደለም። ካደጉት ሀገራት መዋስ ያለብን የህግ ሐሳቦች እጅግ የተመረጡ አነስተኛና ቴክኒካዊ የሆኑና ሀገር ውስጥ በሚደረግ ውይይትና ምርምር ሀገራዊ ከሆኑ ሴቶች ጋር ሊጣጣሙ የሚችሉትን ብቻ መሆን አለበት። ትምህርተ ጥቅሱ ያበቃል ይላል። እዚህ መደምደሚያ ጋር ከመድረሱ በፊት የኢትዮጵያና የአውሮፓ ፍልስፍናን ማዋሃድ ወይም ማዋደድ መቻሉን ይጠይቃል። ይህን የማዋሃድ አካሄድ ያልተሳካና ሊሳካም የማይችል ነው በማለት ጻፊው ውድቅ ያደረገው ይመስላል። ቀጠል አድርጎ ኢትዮጵያ የምዕራቡ የምስራቁና የአፍሪካ ስልጣኔዎችና ስነ ህግ ፍልስፍና መናኸሪያ ነች ብሎ ይከራከራል። በመጨረሻም ትምህርተ ጥቅስ፣ በዓለም ላይ የዞርን ህግጋትን እንደ ቡፌ ከማንሳት የራሳችንን ህግጋት ማምረት መቻል ይኖርብናል። ይህ የሚሆነው ደግሞ ሀገሪቷ የራሷ የህግ ፍልስፍና ሲኖራት አሊያም ተፎካካሪ የሆኑ የስነ ህግ ቤተ አስተምሮችን ለይቶ በማወቅ እነዚህ ቤተ አስተምሮች በትብብር እንዲሰሩ ማድረግ ይኖርባታል። ትምህርተ ጥቅሱ ያበቃል በማለት ጸሐፊው ይደመድማል። ይህ የመጽሐፉ ክፍል ጸሐፊው የራሱን ድምጽ የሚያሰማበት የራሱን ሐሳብና እይታ የሚያቀርብበት ነው። በተለይም ኢትዮጵያዊ የህግ ፍልስፍና አለ ወይ የሚለው ጥያቄና እንዲሁም የጻፊው የራሱ የህግ ፍልስፍና ምን ይመስላል የሚለው ጥያቄ ምላሽ የሚያገኝበት፣ ከዚህም የተነሳ ለአንባቢ ይበልጥ አጓጊ የሆነው የመጽሐፉ ክፍል ነው። ጻፊው በቀጣይ ትኩረት ሰጥቶት ለብቻው ራሱን በቻለ መጽሐፍ ወይም በዚህ መጽሐፍ ሁለተኛ እትም በስፋት ሊጽፍበት የሚገባ ርዕሰ ጉዳይ ነው። የምዕራባውያንን የህግ ፍልስፍና መቃኘቱ የራሱ የሆነ ጠቀሜታ ያለው ቢሆንም ይህ ቅኝት በቀጣይ ኢትዮጵያዊ የሆነ ቃና ያለው ለእኛ አውድ ሁኔታና ታሪክ ቀረብ ያለ የህግ ፍልስፍና ለማዘጋጀት እንደ መንደርደሪያ የሚታይ ነው። ዳዊትም በሐተታዘ ምክንያቱ መጽሐፉን ያዘጋጀበትን ምክንያት ሲገልጽ አንዱ ዓላማው በቀጣይ የራሳችንን ሀገራዊ የህግ ፍልስፍና ለማዘጋጀት መደላደል እንዲሆን አስቦ እንደሆነ ገልጿል። ስለዚህ ጸሐፊው በዚህ የምዕራባውያን የህግ ፍልስፍናን በቃኘበት መጽሐፍ ስለ ኢትዮጵያ የህግ ፍልስፍና መነሻ የሆነ ነገር ለማቅረብ ሞክሯል። በዚህ መልክ ያቀረበው እይታ ላይ ያለኝን የተወሰነ ትችት ባቀርብ ጸሐፊው በቀጣይ ለሚጽፋቸው ጽሑፎች የሚጠቅም ነገር ሊያገኝበት ስለሚችል በትችት መልክ የተወሰኑ ነጥቦችን አነሳለሁ። አንደኛ ጸሐፊው የውጭ ሀገር ህጎችን መቅዳትና መኮረጅ እንደሌለብን አቋሙን ገልጿል። የራሳችንን ህጎችን ለማበጀት እንድንችልም የራሳችንን የህግ ፍልስፍና እንደሚያስፈልገን ዳዊት ይሞግታል። እዚህ ላይ ያለኝ የልዩነት ሐሳብና ትችት በዘመናዊ ዓለም የምዕራቡን ቴክኖሎጂና ከቴክኖሎጂ ጋር በተገናኘም ሌሎች የምዕራባውያንን ልምምዶች እየኮረጅን እንዲሁም ከቀሪው ዓለም ጋር በብዙ መንገድ ተቆራኝተንና ተሳስረን ሳለ ወጥ የሆኑ የራሳችንን ህጎች ማበጀት ምን ያህል ተግባራዊ ሊሆን የሚችል ምክረ ሐሳብ እንደሆነ ራሳችንን መጠየቅ ይኖርብናል። በባህል በወግና ልማዶቻችን የምናውቃቸው ወይም የተሸፈኑ ከቤተሰብ ህግ፣ ከግለሰብ ህግ፣ ከተወሰኑ የወንጀልና ከውል ውጭ ካለ ኃላፊነት ጋር የተያያዙ ከውርስና ከንብረት በተለይም ከመሬት ይዞታ ጋር የተያያዙ ጉዳዮች አሉ። እነዚህን ጉዳዮች በተመለከተ በኢትዮጵያ ያሉ ብሔረሰቦች ባህል፣ ልምዶችና ስርዓት መነሻ የሚሆኑ የልማድ ህግ አላቸው ልንል እንችላለን።
ነገር ግን በዚህ ዘመን ባለ አናኖራችን ከነዚህ ጉዳዮች ውጪ ሆኑ ብዙ የህግ ማዕቀፍ የሚፈልጉ ኢኮኖሚያዊና አስተዳደራዊ እንቅስቃሴዎች አሉ። መኪናን ለማጓጓዣነት ከባህር ማዶ አምጥተን ስናበቃ የመኪና እንቅስቃሴን የተመለከቱ የትራፊክ ህግና ደንቦችን ግን በራሳችን ባህልና ልምድ ከራሳችን የህግ ፍልስፍና ብንል ብዙ ያስኬዳል ይላስብ። እንዲሁም ዘመናዊ መሳሪያ የታጠቀ ቋሚ የሆነ ወታደርና የፖሊስ ሰራዊት ታክስ የሚያስከፍልና ሌሎች አስተዳደራዊ ኃላፊነቶችን አስገዳጅ በሆነ መልኩ የሚወጣ የአስተዳደር መዋቅር ከምራባያን ኮርጀንስና በቃ እነዚህን መዋቅሮች የሚገዛውን የህግ ስርዓት ደግሞ ከምራባያን አንዋስም ህጉን በራሳችን ፍልስፍና ራሳችን እናመንጨው ብንል ሙሉ ለሙሉ ተግባራዊ ለማድረግ የሚያስቸግር ነገር ይመስላል። የባንክና ኢንሹራንስ የቴሌኮምና ኤነርጂ ማመንጨት ዘርፍ ዘመናዊ ኩባንያዎችና አክሲዮን ገበያ ይያልን ስንሄድ ብዙ በባህል በልማድና ወጋችን ይህም ነው የሚባል ተመክሮ የሌለባቸው በዚህ ዘመን የግድ የሚያስፈልጉ የሰው ልጅ የእንቅስቃሴ መስኮች አሉ። እነዚህ የእንቅስቃሴ መስኮች የየራሳቸው ህግ ይፈልጋሉ። ወደድንም ጠላንም ቴክኖሎጂውና አሰራሩ ቀድሞ የዳበረባቸው ሀገራት በጉዳዩ ላይ የዳበረ የህግ ተመክሮና ዕውቀት አላቸው። ስለዚህ ከነሱ ተመክሮ የግድ መማር አለብን። ከዚህም በተጨማሪ ዓለማችን እጅግ እየተሳሰረች በሀገራትና በኢኮኖሚዎች መካከል ያለው ቁርኝት ይበልጥ እየጠበቀ መጥቷል። ካፒታል ወይም ወረት፣ ሰራተኞች፣ ምርቶች ከአንድ ሀገር ወደ ሌላው ሀገር ይዘዋወራሉ። ይህን ዝውውር ለማሳለጥ የተዘረጋው ዓለም አቀፍ አሰራር የሀገራትን ህጎች የሚያቀራርቡና ተናባቢ እንዲሆኑ በቀጥታም ሆነ በተዘዋዋሪ ጫና ያደርጋል። ስለዚህ የኢትዮጵያ የህግ ፍልስፍና በብሔር ብሔረሰቦች ወግና ልማድ ላይ የተመሰረተ ሆኖ ከዚህ የህግ ፍልስፍና የሚቀዱ ህጎች ይኖሩን ብንል ምን ያህል ተግባራዊ ሊሆን የሚችል ምክረ ሐሳብ ነው። ኢኮኖሚያችንና ዲፕሎማሲያዊ ትስስሮቻችን ተቋርጠው ወይም በእጅጉ ቀንሰው እንደ ደሴት የተነጠለች ሀገር ካልፈጠርን የህግ ስርዓታችን ብቻውን ተነጥሎ በባህላችንና ልማዳችንን የሚያንጸባርቅ ሊሆን አይችልም። በዛ ላይ በኢትዮጵያ ካሉት እጅግ ብዙ ብሔሮችና ብሔረሰቦች የየተኛውን ባህል የየተኛውን ወግ በይበልጥ የህግ ስርዓቱን ለመቅረጽ ጥቅም ላይ ሊውል ይችላል? ወይስ እነዚህን የተለያዩ ልማድና ባህሎችን እንዴት እናቀናብራለን? ቀላል መልስ ያለው ጥያቄ አይደለም። ለነዚህ ጥያቄዎች አጥጋቢ መልስ ኖሮን በሆነ ቀመር በአብዛኛው የኢትዮጵያ ብሔሮች በስፋት ተግባራዊ የሆኑ የጋራ ባህልና እሴቶችን ብንለይ እንኳን ከዋነኛ የህግ ዘርፎች ለአብዛኞቹ ይሄ ነው የሚባል ትርጉም ያላቸው መርህና እሴቶችን ማግኘት ይቸግራል። በአጭሩ ለማለት የምፈልገው ሞያ ከጎረቤት እንደሚለው አባባል ከሌሎች ሀገራት የህግ ስርዓቶች ትምህርት መቅሰም አይቀሬ ነገር ነው። የህግ ፍልስፍና የሚያስፈልገን ከሌሎች ሀገራት የህግ ንድፈ ሐሳቦችን ተሞክሮችንና አሰራሮችን እንዳንዋስ ሳይሆን ከሌሎች በትምህርተ ጥቅስ ውስጥ በምን ኮርጅ ጊዜ አኮራረጃችን የራሳችንን አውድ ያገናዘበ የሚጠቅመንና ማይጠቅመንን በሚገባ የለየ እንዲሆን ነው። እንዲሁ የሌሎች ሀገራትን ህጎች እንደወረደ የሚበጀንንም ሚጎዳንንም ሳናጣራ እንዳናመጣ ሳናላምጥ እንዳንወጥ የራሳችንን እይታ የራሳችንን ወንፊት ያስፈልገናል። የራሳችንን የህግ ፍልስፍና ብናዳብር እንደወንፊት ሆኖ በጥንቃቄና በመረዳት በማስተዋል አጠቃላይ የህግ ስርዓቱን ወጥነትና ጤናማነት በሚያረጋግጥ ሁኔታ ከሌሎች ሀገራት እንድንማር ያስችለናል። እዚህ ላይ መረዳት ያለብን አንድ ወሳኝ ቁም ነገር ከህግ በፊት ተግባራዊ እንቅስቃሴ ይቀድማል። ሁለቱ የራይት ወንድማማቾች አውሮፕላንን ሳይፈጥሩ በፊት የአቪዬሽን ህግ አልነበረም ሊኖርም አይችልም። አውሮፕላን ተፈጥሮ ከዛ በአየር በረራ የተስፋፋ ሲሄድ ከዚህ የሰው ልጆች እንቅስቃሴ ጋር ተያይዞ ህጎችና ደንቦች የግድ አስፈለጉ። ቴክኖሎጂው ቀድሞ ከተስፋፋባቸው ሀገራት ዘግየት ብለን
ቴክኖሎጂውን የተበደርን ወይም የገዛን ሀገራት አብረን እነዚህን ህግና ደንቦች መግዛት ወይም መበደራችን አይቀሬ ነው። ነገር ግን ይህን በመናደርግበት ወቅት የምናመጣው የህግ ተሞክሮ ከኛ አላማና ፍላጎት ጋር የተጣጣመ እንዲሆን በተለያየ ሀገራት እጅግ የተለያየ ተሞክሮች ያሉበት ርዕሰ ጉዳይ ሲሆን ደግሞ ለኛ የሚቀርበውና የተሻለው ተሞክሮ የተኛው እንደሆነ በጥንቃቄ መለየት ይኖርብናል። በዚህ ረገድ የራሳችንን የህግ እይታና ፍልስፍና ማዳበሩ ጠቃሚ ነው። ነገር ግን በእኔ አመለካከት አንድን የህግ እይታ ኢትዮጵያ የሚያደርገው ከነባር ባህሎችና ወጎች የተቀዳ መሆኑ አይደለም። በእኔ እይታ በሀገራዊ ቋንቋ የተሰናዳ በአንድ ኢትዮጵያዊ ጸሐፊ ወይም መምህር የተዘጋጀ ወጥ ወይም ኦሪጅናል የህግ ፍልስፍና ኢትዮጵያዊ የህግ ፍልስፍና ነው ብዬ ለመቀበል ይኖርብኛል። እዚህ ላይ ወጥነት ሲባል ወይም ኦሪጅናሊቲ አንጻራዊ መሆኑ እንደተጠበቀ ሆኖ ማለት ነው። በተጨማሪም የግድ አንድ የህግ ፍልስፍና ብቻ ሳይሆን ብዙ ኢትዮጵያዊ የህግ ፍልስፍናዎችም ሊኖሩ እንደሚችሉ መገመት ይኖርብናል። እንደሚኖሩም ለወደፊት ተስፋ አረጋለሁ። በመጨረሻም ሁለት ጉዳዮችን ባጭሩ በማንሳት ሐሳቤን ልቋጭ። አንደኛ፣ ጸሐፊው የኢትዮጵያ የህግ ስርዓትና ፍልስፍና የምዕራብ የምስራቅና የአፍሪካ ፍልስፍናዎች መናኸሪያ እንደሆነ ያነሳው ሐሳብ ተጨማሪ ምልከታን የሚፈልግ ይመስለኛል። በተለይም የምስራቅ የአፍሪካ ስልጣኔ የሚሉት ጥቅል አገላለጾች በጣም አውሮፓ ተኮርና በደንብ መፈተሽ ያለባቸው ናቸው። የምስራቅ ስልጣኔ ስንል ምን ማለታችን ነው? ደፍጣጭ አገላለጽ እንዳይሆን መጠንቀቅ ይኖርብናል ብዬ አስባለሁ። በመጨረሻ የራሳችን የህግ ፍልስፍና ኢትዮጵያዊ የህግ ፍልስፍና እንዲመጣ ኢትዮጵያዊ የፖለቲካና የሞራል ፍልስፍና የግድ ቀድሞ መምጣት ያለበት ይመስለኛል። ይህ እንዲሆን እንደ ዳይት ያሉ ዝንባሌው ምሁራዊ አቅሙና ተነሳሽነቱ ያላቸው ወንድሞቻችንን ልንደግፍ ይገባል። የማህበረሰቡ አሳቢዎችና ጸሐፊዎች ለዕለት ጉርስና ለመተዳደሪያቸው እየተጨነቁ ላቅ ስላሉ ጉዳዮች በተመስጦ ማንበብ፣ በጥልቀት ማሰብ፣ መወያየትና መጻፍ አይችሉም። ጥሪያቸውና የነፍሳቸው ስሪት ለፍልስፍናና ለምሁራዊ ምንኩስና የሆነ ብዙ ሰዎች የእንጀራ ነገር ሆኖባቸው በሌላ መስክ ተሰማርተው እንዳይባክኑ አንድ መላ መፈለግ ይኖርበታል ብዬ አስባለሁ። አመሰግናለሁ።